ሰላም ውድ ቤተሰብ እንዴት ናችሁ? አለው እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ሰላማችሁ ይዛ በያላችሁበት። እንግዲህ አዲስ አመትን በማስመልከት መስከረም አንድ ይዞ እስካሁን ድረስ እንዴት ነው ሶሻል ሚዲያውን እያጨናነቀው ያለው የሜላት እና የሚኪ ሰርግ ነው። በጣም ደስ የሚልና በቃ ሁሉንም ያስደሰተ ሰርግ ነበር። እንዴት አያችሁት? በተለይ በጎንደር የተካሄደው ደግሞ የሚገርም ነው። የእውነት እግዚአብሔር የሰው መውደድ ሚስጣችሁ የሚባል እኮ እንደዚህ ነው። በቃ ጎንደር እልል ብላ ሚላት እንደጋሚ ድራለች ማለት ነው። በጣም ደስ ይላል። አነሃና ዮሐንስ አርቲስቶች የተባሉ በሙሉ የተገኙበት በድምቀት የደመቁበት በአረንጓዴ ቢጫ ቀይ በኢትዮጵያ ሰንደቅ ዓላማ እልል ብላ ጎንደር ሚላት እንድራለች ማለት ነው። እንግዲህ ጎንደር እንግዲህ ያው የምትታወቅ ሀገር፣ ምርጥ ሀገር፣ በታሪክ የመጀመሪያ ሀገር፣ እንዲሁም የባለ ማህተቦቹ በእምነቱ የማትደራደር ሀገር ብትኖር ጎንደር ናች ቀዳሚዋ ማለት ነው። ስለዚህ የሚላት ሰርግ የሚገርም ነው። የእውነት በጣም የሚገርም ማለት ነው። ደስ የሚል የሚገርም የሚደነቅ ሁሉም ሰው ሆ ብሎ የጨፈረበት ትናንትና ማለት ነው። እያየው ነበር እና ስነ ስርዓቱ ሁሉ ነገር ምን የቀረ ህዝብ አለ። በቃ አንድ የወንድ ብልቅልቅ ያለ ሰርግ ቢባል የሜላት ሰርግ ነው አሁን ያየ ነው ማለት ነው። በተለይ የትናንቱ ማለት ነው እጅግ በጣም ደስ የሚል ነበር። እንግዲህ ፈጣሪ ስታስቢው ስታለሚው የቆየሽውን ሜላት የኛ መልካም እግዚአብሔር አሳክቶልሻል ማለት ነው። እግዚአብሔርን ያመነ አይጎዳምና ይሄው ያሰበችው ያለመችው ደርሶላት ዛሬ ደስታዋን እየተካፈለች ነው ማለት ነው። ለሁሉም እያካፈለች ነው። በጣም ደስ ይላል። አርቲስቶች ራሱ ስነ ስርዓታቸው ባህላቸውን አክብረው በቃ እኔ እንጃ። ኢቨን ካሜራማኖቹ በቃ ሜላትን የሚያረጓት ነው የጠፋባቸው እና የእውነት እነሱ ራሱ በቃ አይታቸዋል ማለት ካሜራ የሚቀርጽ ምናምን በቃ እነ ሜላትን እንዴት እንደያደረጉ እንደሚቀርጿቸው እና እንዴት እንደሚያስተካክሉ ልብሳቸውን ምናምናቸው። ይሄ ታዲያ ምንድን ነው? ፈጣሪ የሰው መውደድ ይስጠን። በሰው ተወደዱ፣ በእግዚአብሔርም ተወደዱ እና በጣም እጅግ ደስ የሚል ሰርግ ነበረ ማለት ነው። በአዲስ ዓመት አዲስ የምዕራፍ ህይወት የጀመረችው ሜላት ናት። እንግዲህ ፈጣሪ መጨረሻውን ያሳምርልሽ ብለናል። እንግዲህ ባለቤቷም አንድ ልጅ እንዳለው አይተናል። ደስ የሚል በልጃቸው ድምቀት የተዳሩ የመጀመሪያዎቹ እነሱን አየው። የእውነት እሱም ሴት ልጁን ከጎኗ አድርጎ እሷም ሴት ልጇን ከጎኗ አድርጋ ልጃቸውን ይዘው ልጆቻቸው ቀለበታቸውን ይዘው ቀርበው እንግዲህ አባቷን እናቷን አጋብተዋል ማለት ነው። በጣም ደስ ይላል። እንደዚህ ደስ የሚል ነገር ከማየት በላይ ምንም የሚያስደስት ነገር የለም እና ሜላት ራሱ በጣም ከሚባለው በላይ በቃ ደስታ ጭናንቋት ትናንትና አብራ እየጨፈረች ነበር እና ውስጥ ገብታ በስማ አዳራሹ ራሱ እኮ ጢቅ ብሏል። በቃ የሌለ ነው ጎንደር። እንግዲህ እንዳያችሁት ነው ቄሶቹም ስነ ስርዓቱ ያኔ በቃ ደስ ይላል። እንዲህ ነው እንግዲህ ካገቡ አይቀር ማለት ነው። የእውነት ባለፈውም እንዳያችሁት በመሰረት የበጎ አድራጎት ላይ ነው የተሳተፉት። ይህንን ዋናውን የሚያንቀሳቅሰው ደግሞ እንግዲህ የምታውቁት ማንም የማያውቀው የለም ብዬ አላስብም። ያያ የሚባለው እኔ እንጃ። ፈጣሪ እንግዲህ እንዴት ነው የሰራኸውን ሁሉ ፈጣሪ ይከፍልሃል ማለት ነው። ሰው አስመርቆ መቼም ሊደርስም ላይደርስም ይችላል፣ ግን እሱ የሚሰራው ስራ በጣም የሚገርም እና የሚደነቅ ነው። ብዙ ነው የሚሰራው። ይህን ሁሉ የሚያስተናብርም እሱ ነው። ኢቭን በመሀል የሆነ አንዳንድ ችግርም እንትን ሲል ግፊት አለ በጣም ያኔ ማለት ከሰው ብዛት መጨናነቅ የተነሳ ከዚያ ሁሉ ሰው መሀል ገብቶ በቃ ፕሮግራሙ በደንብ እንዲካሄድ እያየ በእጁ ምንም ነገር ስልክ ምንም አይዝም። ያው የሚቀርጽ ሊኖር ይችላል፣ ግን ቢሆንም በቃ መሀል ገብቶ እያስተናገደ የሚገኝ አይተናል። በሄኖክም እንደዚሁ በቃ
እንደዚህ በበጎ አድራጎት ሰርጋቸውን በሚያደርጉ ያያዘ ልደታ የሚባለው ፈጣሪ መጨረሻን ያሳምርልህ። በዚህው ቀጥልበት። ጥሩ ስራ ነው እየሰራህ ያለኸው ማለት ነው። እንግዲህ በምድርም በሰማይም አንተ ስንቅህን ይዘህ እየተጓዝክ ነው ያለ ነው። ይብላኝ ለእኛ ከአንድ ለለንበት የእውነት ያው ወይ እንዴት ነው ቢያንስ እንኳን በምድርም ባይመቸል የሰማይ ቤትን እንኳን ማዘጋጀት አንድ ትልቅ ነገር ነው እና እንደዚህ ደግሞ በምድርም ሰዎችን እያስደሰቱ በሰማይም የሰማይን ስንቅ ማዘጋጀት የምንጠራበትን ጊዜ አናቅም እና በጣም ደስ ይላል። በእውነት ያየ የሚሰራው በጣም ከሚባለው በላይ ማለት ነው። የሄኖክም ጊዜ እንደዚሁ በሚያምር ሁኔታ አብሮ ኬክ ቆርሶ ድሯቸዋል እና አሁንም ደግሞ ይሄው የሚላትን እንዲሁም ክፍት ነው መድረካችን። በዚህ ፕሮግራም ሰርጉን ማስረግ የሚፈልግ ክፍት ነው የበጎ አድራጎታችን እያለ ሲል ነበር እና እንግዲህ በዚህ መሰረት ሰርጋችሁን ማድረግ የምትፈልጉ መመረቅ የምትፈልጉ እንደዚህ ልብስ ለሌላቸው የሚበሉት ለሌላቸው ለነሱ እያበሉ ምሳ በእነሱ መመረቅና በእነሱ ሰርግን ማድረግ በጣም ትልቅ ዋጋ ስላለው በሱ ማድረግ ትችላላችሁ ማለት ነው። የእውነት በጣም ደስ ይላል ከሚባለው በላይ ማለት ነው። አርቲስቶቹ የመጨረሻ የመጨረሻ የተደሰቱበትና የጨፈሩበት በአገራቸው ባንዲራ ቢኖር በሚላት ሰርግ ትናንት በጎንደር ውስጥ አየውና በቃ የመጨረሻ ነው ደስ ያላቸው። እንግዲህ ደስ እንዳለሽ ፈጣሪ አምላክ መጨረሻውን ያብጅልሽ እላለሁ ሜላት ማለት ነው። እና ሀኒ ራሱ ሀና ዮሐንስ በቃ በስማም የሌለ ነው። እንዴት አምሮባቸው እንደዋሉ ማለት ነው። የእውነት የሌለ የለም እኮ የሌለ አርቲስት ብትነግሩኝ ይሻላል። ደግሞ ሁላቸውም ባለ ማህተቦች ከአንገታቸው ምንም ማህተብ አይጠፋም እና ደስ ይላል። እንዲህ ነው በሃይማኖትም በባህልም በሁሉንም ነገር አሟልቶ ሲሰጥ ፈጣሪም ያሳካል ማለት ነው። እንግዲህ ያው ሚላት ደግሞ ቁጥር አንድ በሃይማኖቷ በጣም ጠንካራ ጎበዝ ነች እና ጠንካራም ስለሆነች የምትጸልየውም የምትሰራውም ሁሉም ነገር ፈጣሪም ስለሚሰማት ይሄው ያሰበችው ደርሶላት ዛሬ ካሰበችው በአዲስ አመት አዲስ ምዕራፍ ጀምራ እየተጓዘች ነው እና እንግዲህ ደግሞ ልጅ ወልዳችሁ የልጃችሁ ክርስትና ጊዜ ለማየት ያብቃን እላለሁ ማለት ነው። ውድ ቤተሰቦች እንግዲህ ዛሬ የመጣሁት በዚህ ነው፣ በሚላት ነው። አንድ ቪዲዮ ሁለት ቪዲዮ ሰርቻለሁ ሚላትን በተመለከተ ማለት ነው። በነገራችን ላይ እንደዚህ ደስ የሚለ ቪዲዮ በጣም መስራት ደስ ይለኛል ማለት ነው። በተለይ እንደዚህ ሃይማኖታቸውን አክብረው ደስ በሚል በመንፈሳዊ እንደዚህ ሰርጋቸውን ሲያደርጉ በቃ ደስ እያላችሁ ነው እና ኢቨን ባትሰሩ እንኳን ደስ እያላችሁ ስለምታዩት ለመስራት ራሱ ያላችሁ ጉጉት ይጨምራል እና ሚላትን በተመለከተ አንድ ቪዲዮ አይ ቲንክ ሁለት ቪዲዮ ዛሬ ሶስተኛ ቪዲዮ የተሰራ ነው ማለት እና አዎ ከሽምግልናው እስከ ሰርጉ ከሰርጉ እስከ ዛሬ ማለት ነው። አዎ ሰርቻለሁ። ደስ ይላል እንግዲህ ከሽምግልናው አንስቶም ቤተሰብን ባከበረ ባህልን ባከበረ ነው ሽምግልናም ተልኮ የነበር ሽምግልናውም ተቀብላ እሺ ተብሎ በስነ ስርዓት ሲዘጋጅ አንድ ባንድ ቆይቶ ይሄው እዚህ ደርሳለች እና በጣም ደስ ይላል። ጎንደሮች ደግሞ ይኸው እንግዲህ አይታሙም እና እልል ብለው ቁጥር አንድ ብለው እልል ብለው ድረዋታል ማለት ነው። ሚላትኝ ደስ በሚል ሁኔታ የቀረ የለም ማለት ነው። የቀረ የለም ወጣቱ፣ ሽማግሌው፣ አርቲስቶቹ፣ እናቶች በቃ አንድ ውስጥ እንደ ያለ መድረኩ ሞልቶ እሷን መሀል አድርገው እየጨፈሩ አይቻለው እና በጣም ደስ ብሎኛል እኔ ራሱ ማለት ነው። እንግዲህ ሙሽሮቹ መልካም ጋብቻ ይሆንላችሁ ብለናል በድጋሚ ማለት ነው፣ ለሶስተኛ ጊዜ ማለት ነው። አርቲስቶቹም እንግዲህ የሚላት ጓደኞች ደስ እንዳላቸው እና ያሰቡትም እንደተሳካላቸው በመድረኩ ላይ ምንድም ስነ ስርዓቱ በመንፈሳዊ ነው የተላለፈው በጣም ደስ ይላል። አርቲስቶች ሁሉም ተገኝተዋል ማለት ይቻላል፣ ትናንት ራሱ ማለት ነው። በጣም ከሚባለው በላይ እና ሀና ዮሐንስ ጎጅዬ ማለት ነው። ሀና ዮሐንስ በጣም ነው የምወዳት የእውነት ጎጅዬ ፍሪ የሆነች በቃ ምንም ጭንቀት ምናምን የሌለባት ማን ነው እንዲያውም
ዳኒ ረያን ነው እሱ ጋር እንደ ኢንተርቪው ሲደራረጉ የሆነ ዘፈን ዘፍኖላትና ሀንዬ ድንቡሽ ብሽ እያለ እሱን ራሱ ሰማ ነበርና በጣም ደስ የምትለኝ አርቲስት ብትኖር ደሞ እሷ